ይህ የጠቅላላው ከጥያቄና መልስ ውድድር የሆነው አቦል ሚሊየነር ለአሸናፊው 1,000,000 ብር አሁን 1,000,000 ብር ይሸልማል። በኢትዮጵያ የቴሌቪዥን ታሪክ ለመጀመሪያ ጊዜ በጥያቄና መልስ ውድድር 1,000,000 ብር የሚሸልመው አቦል ሚሊየነር አሁን ጀመረ። ለዚህ ዙር ውድድር ለ26 ጥያቄዎች ተዘጋጅተዋል እና ቡድን ቀይ ቡድን የእናንተ ቡድን ደግሞ ከጥያቄ ቁጥር 1 እስከ ጥያቄ ቁጥር 13 መርጣችኋል። ስለዚህ አሁን ቀጥታ ወደ ውድድሩ ንግባ። ጥያቄ ቁጥር 1 ፈርሶ የተሰራ ያለው ቤት አባወራ ስም ማን ነው? አቶ እንድሪስ። ጥያቄው በትክክል ተመልሷል። የጥያቄ ቁጥር 2 ፈርሶ የተሰራ ያለው ቤት በየት ክፍለ ከተማ ይገኛል? ጥያቄው በትክክል ተመልሷል። የጥያቄ ቁጥር 3 ቀና ጣራ ምን አይነት ጣራ ነው? ዘምበ ከለ ከፍሎ ከስር ዝቅ ያለ ጣራ። ጥያቄው በትክክል አልተመለሰም። ትክክለኛው መልስ ጠፍጣፋ ቀጥ ያለ ጣራ ማለት ነው። አሁን ወደ ጥያቄ ቁጥር 4 እንገባለን። ጥያቄ ቁጥር 4 ታህታይ ወለል ምን አይነት ወለል ነው? ታህታይ ከታች ያለ ማለት ነው። ከመጀመሪያ ሁለተኛ ላይ ያለ ቀጣይ ወይ ጥያቄ። አሁን ወደ ቀጣዩ ጥያቄ እንገባለን። የጥያቄ ቁጥር 20 የመስኮት ታህታይ ክፈፍ ምንድን ነው? የመስኮት የታችኛው ክፍል ነው። የመስኮቱ የታችኛው ክፍል ላይ ያለው ክፈፍ ወይም መቀበያ ፍሬም ማለት ነው። ጥያቄው በትክክል ተመልሷል። ቀጣዩ ጥያቄ ጥያቄ ቁጥር 21 ወራጅ ምን ማለት ነው? ወራጅ ከጣራው ጣራና ማገሩን የሚያያዝ ከማገሩ በላይ ቆርቆሮ መምቻ እንጨት ማለት ነው። ጥያቄው አቶ ቢኒያም በትክክል ተመልሷል። አሁን ቀጥታ ወደሚቀጥለው ጥያቄ እንገባለን። የሚቀጥለው ጥያቄ ቁጥር 22 ቋሚ እንጨት ምን ማለት ነው? በቤቱ ጠርዝ ላይ የሚቆም ጣራ ነው። ቋሚ ማለት ማገር ዙሪያውን የሚይዘው የቤቱ ኮለን ነው። መሬት ተቆፍሮ የሚቀበር ቋሚ እንጨት ወፍራም ማለት ነው። ጥያቄው በትክክል ተመልሷል አቶ ቢኒያም።